سلام انا استلين ودي تكبراتشو يا يوتيوب قناهاتين بيتسوتش اندمنا لاچو انكون وديس قناه بسلام متطاتشو يال لقناه باديس كوناچو سبسكرايب ما راغاچو انداترسو بزاري فيديوهاتين يمنايو سلا يونيت 6 ديسكريبتيف ستدي ديزاين كفله عندي هنا اسكا متشرشو لساراچو نقويو فيديو لايك راغاچو مجمرچالاچو اندمتودو تغطيانن ود ادماچوچاچين በዛሬ ቪዲዮአችን እንግዲህ ክፍል 1 የሆነው ስለ ዲስክሪፕቲቭ ስተዲ ዲዛይን እና ኦቨርኦል ስለ ስተዲ ዲዛይን እና ያለን ማለት ነው። በክፍል 1 እንግዲህ እነዚህ በተለይ ስተዲ ዲዛይኖች በጣም ኢምፖርታንት ናቸው። አሁንም ተማሪ ለሆነም በጣም ይሄ ዲዛይኖች ዲስክሪፕቲቭ ስተዲ ዲዛይን እና አናላይቲክ ስተዲ ዲዛይን ብዙ ኤግዛሜን ቴስትም ሙጥየቅ ይችላልባቸው። በተመሳሳይ ደግሞ ወደ ፕራክቲካል ዓለም ስንገባ ደግሞ ማንኛውንም ሪሰርች ለመስራት እነዚህን ዲዛይኖች ተጠቅመን ነው ሪሰርች የምንሰራው ማለት ነው። ዲስክሪፕቲቭ የምንሰራን ላይክ እንደ ክሮስ ሴክሽናል አናሊቲክ የምንሰራን እንደ ኮሆርት ኬስ ኮንትሮል እነዚህ ዲዛይኖች ተጠቅመን የምንሰራው ማለት ነውና በየትኛውም አጋጣሚ ያጋጥሙናል ማለት ነው። ስለዚህ በጣም በሰፊው ሰፋ አድርገን ሁሉንም አይነት የኖት አካተን ያዘጋጀነው ስለዚህ ለማንኛውም ለኤግዛሚኔሽን ኮምፕረንሲቭ ወይም ኳሊ ኤግዛሚኔሽን ያ በሚያዘጋጅ መንገድ ነው ያዘጋጀነው ማይት እና በጥማት ተከታተሉን እንዲሁም ሁሉንም አይነት ፓርቶች እንድታያቸው እንጋብዛለን። ስለዚህ በዛሬው ቪዲዮአችን ስለ ዲስክሪፕቲቭ ስተዲ ዲዛይን ነው ኦር ስለ ስተዲ ዲዛይን እና ያለን ማለት ነው። ይሄ ሌክቸር አውትላይን ነው ማየት ቻላችሁ። እንግዲህ በተለይ በዲስክሪፕቲቭ ስተዲ ዲዛይን እነዚህን እና ያለን ማለት ነው። ኬዝ ሪፖርት ምን ማለት ነው? ኬዝ ሲሪስ ኢኮሎጂካል ስተዲ ዲዛይን ክሮስ ሴክሽናል ስተዲ ዲዛይን እንደነው የሚለው እና ያለን ኦብጀክቲቭውን ማየት ቻላችሁ። ዲስክሪፕቲቭ ስተዲ ዲዛይን ኢንጀነራል መጀመሪያ ወደ ዲስክሪፕቲቭ የቻፕተሩ ዲስክሪፕቲቭ ስተዲ ዲዛይን ቢሆንም መጀመሪያ ስለ ዲዛይን ማለት ነው። የዲዛይን አይነቶች ምንድናቸው? አጠቃላይ ጀነራል ኮንሴፕታቸው ምንድናቸው? ዲስክሪፕቲቭ እና አናሊቲክ ስተዲ ዲዛይን ልዩነቱ ተመሳሳይነታቸው አንድ ልዩነታቸውስ ምንድነው የሚለውን አፕሊኬሽናቸውን እናያለን ማለት ነው። ስለዚህ ያንካየን በኋላ ይሄ ቻፕተር ስለ ስተዲ ዲስክሪፕቲቭ ስተዲ ዲዛይን ስለሚባሉት ስለ አራቱ ዲዛይኖች አይተን በዚህ ቻፕተር ያበቃል። ቀጣይ ሰባተኛው ቻፕተር አናሊቲክ ስተዲ ዲዛይን ይሆናል ማለት ነው። እነዚህ ሁለቱ ቻፕተሮች በጣም በሰፊው ተዘጋጁ ናቸው። ለልፎቹ አይገቡም ማለት አይገባም ማለት ነው። ስለዚህ ስተዲ ዲዛይን ምንድነው ካልነው ያው ስተዲ ዲዛይን ማለት የሆነ እቅድ ፕሮቶኮል ነው። የሆነ አንድ ሰው ሊሰራ የፈልገውን ነገር ሊሰራ የፈልገውን ጥናት የሚያስቀምጥበት የሚያቀድበት ፕሮቶኮል ወይም ፕሮፖዛል ምን ነው አይነት ነገር ነው እሱ ስተዲ ዲዛይን እንለዋለን ማለት ነው። እቅዱ ማለት ነው። ስለዚህ ኢትስ ስፔሲፊክ ፕላን ነው ወይም ፕሮቶኮል ፎር ኮንዳክቲንግ ስተዲ አንድ ስራ ለመስራት ማለት ነው። አንድ ጥናት ለማጥናት የምናዘጋጀው እቅድ ያ ዲዛይን ነው። ይሄ ዲዛይን allows the investigator to translate the conceptual hypothesis into operational one. conceptual በመናብ ላይ ያለን በሐሳብ ላይ ያለን ስራ ወደ operational ወደ ተግባራዊ የሚቀየር መንቀየርበት ሁኔታ ስተዲ ዲዛይን ላለን ማለት ነው። ስለዚህ ሞዴል ነው ስ ሎጂካል ሞዴል that guides the investigator in the various stage of research process በሪሰርች ሂደት ውስጥ በሪሰርች ውጣውረድ ውስጥ በማንኛውም ሁኔታ ጋይድ የሚያደርገን ሞዴል ስተዲ ዲዛይን እንለዋለን ማለት ነው። ስለዚህ እንደምታውቁት ያው አሁን አንድ ሰው ሪሰርች ለመስራት በተለይ 3 ኮርሶችን መውሰድ ይጠበቅበታል። የሙያዊ እውቀት እንዳለው ነው ማንኛውም ፊልድ ሊሆን ይችላል። ግን 3 ነገር ማወቅ ይጠበቅበታል። ሪሰርች ሜቶዶሎጂ መማር ያለበት፣ ባዮስታቲክስ ማወቅ ያለበት፣ ኢፒዲሞሎጂ ማወቅ ያለበት ማለት ነው። በዋናነት ደግሞ ኢፒዲሞሎጂን ማወቅ ሲያስፈልገው ዲዛይኑ ነው ዋናው ማለት ነው። ስለዚህ ክሮስ ሴክሽናል ሲሆን የምንሄድበት መንገድና ኬስ ኮንትሮል ሲሆን ኮርት ሲሆን ኤክስፐሪመንታል ሲሆን የምንሄድበት መንገድ ይለያያል። ስለዚህ መንገዳችንን እቅዳችንን የሚወስንልን በእያንዳንዱ ቦታ ላይ ሸፕ የሚያደርገን ፕላን ወይም ዲዛይን ወይም ፕሮቶኮል ስተዲ ዲዛይን ብለን እንጠራዋለን ማለት ነው። ስለዚህ አንድ ሰው አንድ ሪሰርች መስራት ሲፈልግ መጀመሪያ የሚመርጠው ዲዛይኑን ነው ማለት ነው። ስለዚህ ይሄን ይመስላል። ኤፒዲሞሎጂካል ዲዛይን ስትራቴጂስ ኤፒዲሞሎጂ ኢዝ ፕራይመሪሊ ኮንሰርንድ ዊዝ ዘ ዲስትሪቢዩሽን ኤንድ ዲተርሚናንትስ ኦፍ ዲዚዝ ኢን ሂውማን ፖፑሌሽንስ።
ስለዚህ እንደምታውቁት ያው ሞደርን ዲፊኒሽን ኦፍ ኤፒዲሞሎጂን በፓርት 1 ወይም ቻፕተር 1 ላይ የነው ሁሉ ኤፒዲሞሎጂ ኮንሰርንድ የሚያደርገው ዲስትሪቢዩሽን እና ዲተርሚናንት ኦፍ ዲዚዝ ነው in the population. So let's see, distribution signal, sirchitu, yebeshtaw sirchitu, and the prevalence. Menamin nacho. Determinant signal demo, causal, causative factor, risk factor unno. Ehe demo, so let's see, ulo tuyil layal. Lem say, prevalence in the associated factor, lem pensara. Associated factor miro, determinant in yele yenno. Prevalence signal, distribution yele yenno. So let's see, buzu gizi, yand beshta, burden muni hal no milo, distribution, min minno, yang cause, ያን በሽታ ምን ምን አፌክት ያደርጋል ስንል ዲተርሚናንት ነው። ስለዚህ ስለ ሁለቱ ነገሮች ኤፒዲሞሎጂ ኮንሰርን ያደርጋል። ዘ ቤዚክ ዲዛይን ስትራቴጂ ሲን ኤፒዲሞሎጂካል ሪሰርች አር ካታጎራይዝድ ኢንቱ ቱ አኮርዲንግ ቱ ዘር ፎከስ ኦፍ ኢንቨስቲጌሽን ባይ ዘ ዌይ ቤዝድ ኦን ዘ ፎከስ ኦፍ ኢንቨስቲጌሽን ሪሰርች ኮስቲዩን ወይም አፕሮች ኤፒዲሞሎጂካል አፕሮች በሁለት እንከፍለዋለን ማለት ነው። ስተዲ ዲዛይን አንደኛ ዲስክሪፕቲቭ ስተዲ ዲዛይን እንለዋለን፣ ሁለተኛው አናሊቲክ ስተዲ ዲዛይን እንለዋለን ማለት ነው። ስለዚህ አሁን እዚህ ጋር ተለያየን ማለት ነው። አሁን ዲስክሪፕቲቭ ስተዲ ዲዛይን እና አናሊቲክ ስተዲ ዲዛይን ብለን ከፍለናል። ስለዚህ አናሊቲክ ስተዲ ዲዛይንን ለቻፕተር 7 ስናቆየው ዲስክሪፕቲቭ ስተዲ ዲዛይን ደግሞ ምን ይሆናል? ግን ወደ ኋላ እንመለሳለን። ዲስክሪፕቲቭ ምንድነው አናሊቲክ ምንድነው የሚለውን እዚሁ እናየዋለን። ከዛ በፊት ግን ብዙ ጊዜ ዲስክሪፕቲቭ ስተዲ ዲዛይን እና አናሊቲክ ስተዲ ዲዛይን ኳሊቴቲቭ ኳንቲቴቲቭ experimental observational እና ምንስንል ያምታታልና እነዛን እስኪ ተወሰነ ሃይላይት ልስጣችሁና እዛ ወደ ዲስክሪፕቲቭ ስተዲ ዲዛይን እንገባለን እና አናሊቲክ ስተዲ ዲዛይን ሊግነታቸው እና ያለን ማለት ነው። ስለዚህ types of epidemiological study design አሁን እንዳልኳችሁ study design based on objective focus research objective ወይም research question and approach በእነዚህ based አድርገን በሁለት እንከፍለዋለን study design። አንደኛ ዲስክሪፕቲቭ ስተዲ ዲዛይን ሲሆን ሁለተኛው አናሊቲክ ስተዲ ዲዛይን ነው። ዲስክሪፕቲቭ ስተዲ ዲዛይን እንላቸው እንግዲህ እነዚህን ጥያቄዎች የሚመልሱ ናቸው። አናሊቲክ ስተዲ ዲዛይን ደግሞ እነዚህን ናቸው። ወደ ኋላ ስለምናየው ችግር የለውም። ሁለተኛው ስተዲ ዲዛይን ኢዝ ክላሲፋይድ ቤዝድ ኦን ዘ ሮል ኦፍ ዘ ኢንቨስቲጌተር ጥናቱ የሚያጠናው ሰውዬ ወይም ጥናቱ የሚያጠናው ሰው ሮል ምንድነው የሚሰራው ስራ ምንድነው በሚለው ተነስተን በሁለት እንከፍላቸዋለን። ኦብዘርቬሽናል ስተዲስ እና ኢንተርቬንሽናል ወይም ኤክስፐሪመንታል ስተዲ ስለን እንከፍለዋለን። እንዳልኳችሁ በኦብዘርቬሽናል ስተዲ ኢንቨስቲጌተር ምን ያደርጋል? ኦብዘርቭ ብቻ ነው፣ መመልከት ብቻ ነው፣ ምንም አይነት ኢንተርቬንሽን አካሄድ። ለምሳሌ እንደው የሚያጨሱ ሰዎች ላይ ወይም ምን ልበላችሁ፣ ለምሳሌ የሚያጨሱ ሰዎች ላይ አሁን ላንግ ካንሰር ዲቨሎፕ ያደርጋሉ አድርጉ የሚለው ማየት ቢፈልግ አንድ ሰው አጭሱ አይልም፣ አያስጨሳቸውም። ዝም በራሳቸው የሚያጨሱት ግን ዝም ብሎ ይከታተላቸዋል፣ ምንም ነገር አያደርግም። አሁን ይሄ ኦብዘርቬሽናል ስተዲ ነው ማለት ነው። ኦብዘርቬሽናል ስተዲ ነው ማለት ኢንተርቬንሽን ወይም ኤክስፐሪመንታል ስተዲ ግን ዘ ኢንቨስቲጌተር ምን ያደርጋል? ኢንተርቪን ያደርጋል። ኢንቨስቲጌተሩ ኢንተርቪን ያደርጋል፣ ሃዝ ኮንትሮል ኦቨር ዘ ሲቹዌሽን፣ በሲቹዌሽኑ ላይ ኮንትሮል ያደርጋል ማለት ነው። ለምሳሌ አሁን እንበልና አንድ ሰው ጥናት መስራት ቢፈልግ አንድ ሰው በመድኃኒቶች ዙሪያ ጥናት መስራት ቢፈልግ አንዱን ግሩፕ ሁለት ግሩፕ ይፈጥራል። አንዱን ግሩፕ መድኃኒት ሁለቱም የታመሙ ግሩፖች ናቸው። አንደኛው ግሩፕ መድኃኒት እንዲወስድ ያደርጋል፣ አንደኛው ግሩፕ ደግሞ መድኃኒት እንዲወስድ ያደርጋል። ከዛ ፎሎ አድርጎ መድኃኒቱ ያድናል አይደል የሚለው መለየት ይችላል። አሁን ይሄ ኢንተርቪን ያለ ኢንቨስቲጌተሩ ምን አለው? ግሩፑን የመለየት አንዱ መድኃኒት የመስጠት አንዱ መድኃኒት ያለ መስጠት ኮንትሮል የማድረግ ማለት ነው። በሲጋራውን ብንወስደው አንዱን የማስጨስ አንዱ የሚያጨሱት ይከታተላል፣ ማያጨሱትን ደግሞ ይከታተላል ማለት ነው። ስለዚህ በአጭሩ ኢንቨስቲጌተሩ እንደዚህ ክላሲፋይ የማድረግ የመወሰን ኢንተርቪን የማድረግ አቅም ካለው ኢንተርቬንሽናል ወይም ኤክስፐሪመንታል ስተዲ ነው። ዝም ብሎ ግን የሚፈጠረውን ነገር ኦብዘርቭ የሚያደርግ ከሆነ ኦብዘርቬሽናል ስተዲ ናቸው። ስለዚህ እነዚህ ኦብዘርቬሽናል ባል እንደ ኬስ ኮንትሮል እና ኮሆርት ምናምን ናቸው። ኢንተርቬንሽናል ስተዲ የምንላቸው ደግሞ ኤክስፐሪመንታል ስተዲ ዲዛይን ነው ማለት ነው የምንጠቀመው። ሌላው ቤዝድ ኦን ታይሚንግ ነው። ከታይሙ አንጻር አሁንም በሁለት እንከፍላቸዋለን። ለምሳሌ የምናጠናው ጥናት ዋን ታይም ስተዲ አንድ የብቻ ዳታ በሆነ ስፔሲፊክ ታይም ብቻ ዳታ ለቅመን የምንጨርስ ከሆነ ይሄ ዋን ታይም ስተዲ ይባላል። ኢንዲቪዥዋል ኢዝ ኦብዘርቭድ አት ዋንስ ኢንዲቪዥዋል ፔሸንቶች ወይም ኢንዲቪዥዋል የሆኑ ሰዎችን የተለያዩ ሰዎችን አት ዋንስ ወይም ደግሞ አት ፖይንት ኢን ታይም ዳታው ይለቀማል፣ ይሰራል። ይሄ ዋን ታይም ስተዲ ይባላል። ለምሳሌ ክሮስ ሴክሽናል ስተዲ ዋን ታይም ስተዲ ነው። ሌላው ሎንግቱዲናል ስተዲ ወይም ፎሎው አፕ ስተዲ የሚባሉት ደግሞ በሆነ ስፔሲፊክ ታይም አይደለም
ሚለቀመው ፎሎ አፕ እናደርጋቸዋለን conducted a period of time period ይፈልጋል individuals are followed for over a period of time ይሄን ማለት ነው ለምሳሌ ዛሬ ላይ ትምርት እየተደን ዳታ ለቅመን contraceptive ተወስደል እየተባለ ቢለቀም ይሄ one time study ነው follow up study ምንለው ግን ለወራት ሊሆን ይችላል ለአመታት ሊሆን ይችላል ፎሎ እናደርጋቸው ከሆነ follow up ወይም longitudinal study ይባላል ማለት ለምሳሌ ቀድም እንዳልኩት ሚያጨሱ ሰዎች ካሉ ሚያጨሱ 50 ማጨሱም ደግሞ 50 ሰዎች ይዘን ላንግ ካንሰር ዲቨሎፕ እስከሚያደርጉና ቆይ ብንል 5 አመት 6 አመት ይፈጃል ስለዚህ አምስት እነዚህ 100 ሰዎችን ለብዙ አመታት ምን ከታተል ከሆነ ይሄ follow up study ነው ማለት ወይም longitudinal study ነው ማለት time duration ይፈልጋል ማለት ስለዚህ በየቀኑ በየወሩ ሚወስዱት መድኃኒት ሚፈጠረውን ምልክት ምናም everything እንመዘግባለን ማለት ነው በfollow up study the other demo study design based on direction of follow up ወይም based on data collection ስናይ ደግሞ አሁንም በሁለት እንከፍላቸዋለን prospective studies እና retrospective studies ብለን እንጠራቸዋለን prospective ምንለው conducted forward in time forward in time ማለት ወደፊት ነው data collection ብለን እዚህ ጋር ዳታው የሚለቀመው ወደፊት ነው ማለት ስለዚህ እነዚህ ወደፊት ምን ለቀማቸው ነገሮች prospective የሚል ቃል እንጨምራለን ከዲዛይኑ ላይ ወደ ኋላ የሚለቀሙ ደግሞ retrospective እንላቸዋለን ማለት conducted backward in time ከሆነ retrospective studies ይባላሉ ማለት ለምሳሌ አሁንም አሁን ቀድም ከተናገርኩት ሲጋሬት ስሞኪንግ አንጻር ብናየው ለምሳሌ ዛሬ ሰኞ ነው እንበል ዛሬ ሰኞ ከሆነ ከሰኞ ጀምረን 50 ሰው ሚያጨስ 50 ሰው ማጨስ ከፋፈልንና እነዚህ ሰዎች ወደፊት ላንግ ካንሰር ዲቨሎፕ ያደርጋሉ አድርጉም ብለን ብንከታተላቸው ወደፊት ስለሆነ ምንከታተለው ይሄ prospective study ነው የምንለው prospective cohort study ነው ይችላል ግን retrospective የምንለው ግን already ሆስፒታላችን ላይ already 50 ወይም 10 ሰዎች ላንግ ካንሰር ዲቨሎፕ አድርገው ቢሆን ስለዚህ 10 ሰዎች ላንግ ካንሰር የተያዙ ሰዎች ቢያጋጥሙና 10 ሰዎቹ አሁን ላይ ነው already ላንግ ካንሰር ተይዘዋል ከዛ እነዚህ ላንግ ካንሰር የተያዙ ሰዎች ወደ ኋላ በመመለስ ታሪካቸውን ለዳታ ኮሌክሽን ፐርፐስ ወደ ኋላ በመመለስ ታሪካቸውን መጠየቅ ለምሳሌ ሲጋራ ስታጨስ ነበር ወይስ አልነበረም ይያልነ ለምሳሌ ከ5 አመት በፊት ሊሆን ይችላል ከ10 አመት በፊት ሊሆን ይችላል የነበረውን ነገር መጠየቅ ወደ ኋላ ተመልሰን 10 አመት ይሁን 5 አመት ይሁን 2 አመት ታሪክ ነው ይሄ ሪትሮስፔክቲቭ ስተዲ ባል ወደ ኋላ ተመልሰን እንሰራው ነው ፕሮስፔክቲቭ ግን ወደፊት ነው ማለት ነው በሁለቱ ይሄ ይከፈላል ማለት ነው ሌላው ምንድነው ቤዝድ ኦን ዘ ታይፕ ኦፍ ዳታ ዘይ ጀነሬት ሪሰርቹ ጀነሬት ከሚያደርገው ዳታ አንጻር ስናየው በሁለት እንከፍለዋለን ኳሊቲቲቭ ስተዲስ እና ኳንቲቲቭ ስተዲስ ብለን ከሁለት እንከፍላቸዋለን ኳሊቲቲቭ ስተዲስ ምንላቸው ኳሊቲቲቭ ስተዲስ አር ስተዲስ which generate contextual data and also called exploratory studies በመባል ታውቃሉ ማለት ነው ኳንቲቲቲቭ ስተዲስ አር ስተዲስ which are generate numerical data which generate numerical data and also called explanatory studies explanatory study በመባል ታውቃሉ ማለት ነው ስለዚህ እዚህ ጋር ማወቅ ያለብን ምንድነው ብዙ ጊዜ qualitative እና quantitative ሲያጋቡን ይታያል qualitative studyን በተመለከተ ራሱን ችሎ እንደ አንድ chapter እንደ አንድ course ራሱን ችሎ እንመጣበታለን qualitative study ምን ማለት ነው የሚለውን እንደ አንድ course በchapter እንትን ብለን እንመጣለን ልክ systematic review እንደያየን እንዳለን ሁሉ ማለት ነው ስለዚህ qualitative study ምንላቸው exploratory study ናቸው ምንድነው generate የሚያደርጉልን በ ዴታ ኒውሜሪካል አይደለም በጽሁፍ ነው ጀነሬት እናደርገው ማለት ነው ለምሳሌ አሁን የሜንታል ሄልዝ ፕሮብለም ያለባቸው ሰዎች ምን አይነት ኤክስፒሪንስ ነው ያሳለፉ ወይም ደግሞ ፊስቱላ ያለባቸው ሴቶች ምን አይነት የህይወት ታሪክ አሳልፈዋል ብለን ከመጀመሪያው ጀምረን በቃል ደረጃ በቪዲዮ በፎከስ ግሩፕ ዲስከሽን በመናምን ሐሳባቸውን በቴክስት ስንቀበል ይሄ ኳሊቲቲቭ ስተዲ ነው የሚባለው ማለት ነው ኳንቲቲቭ የሚባለው ግን ሁሌ የምንሰራው ሪሰርች በቁጥር ለምሳሌ ለምሳሌ ወንድ ነው ሴት ነው 1 2 ይያልን በቁጥር አድርገን በኋላ ላይም ፕሪቫለንስ ስንት ነው ሲባል 5% 10% ይያልን በቁጥር መንገልጽ ከሆነ ኳንቲቲቭ ስተዲስ ይባላሉ ማለት ስለዚህ ሁሉ አብዛኛው መታያቸው
በጤናው ዘርፍ ምናያቸው ስታዲዎች አብዛኞቹ ኳንቲቲቭ ስታዲስ ናቸው። ኤፒዲሞሎጂ ራሱ አብዛኛው ኳንቲቲቭ ሪሰርች ነው ማለት ስለዚህ ከሚሰጡት ዳታ አንጻር ኳሊቲቲቭ እና ኳንቲቲቭ ልን እንከፍላቸዋለን ማለት ነው። Next is about the based on setting. Based on setting ደግሞ በሁለት እንከፍላቸዋለን በሶስት እንከፍላቸዋለን። በተለምዶ ሁለት ሪሰርች ነው የምናየው ብዙ ጊዜ community based study እና institutional based study ነው ብዙ ጊዜ የምናየው። Anyway በሶስት ማድረግ ላብራቶሪ ቤዝድ ማድረግ እንችላለን። ለምሳሌ ላብራቶሪ ላይ እንትኑ ሪሰርቹ የተሰራው ትልቅ ላብራቶሪ ላይ ከሆነ ሴንትራል የሆነ ላብራቶሪ ላይ የሚሰራ ከሆነ ላብራቶሪ ቤዝድ ስተዲ እንለዋለን ማለት ነው። ሪሰርቹ የሚሰራው ሆስፒታል ላይ ትምህርት ቤት ላይ እና ኢንስቲትዩሽኖች ላይ ከሆነ ደግሞ ኢንስቲትዩሽን ቤዝድ ስተዲ እንለዋለን ማለት ነው። ብዙ ጊዜ ሪሰርች ሰራ የታች ከሆነ ኢንስቲትዩሽን ቤዝድ ክሮስ ሴክሽናል ስተዲ ዲዛይን እንላለን። ኮሚኒቲ ቤዝድ ክሮስ ሴክሽናል ስተዲ ዲዛይን እንላለን። ኢንስቲትዩሽን ቤዝድ ስንል ሪሰርቹ የተሰራው ኢንስቲትዩሽን ላይ ነው፣ መስሪያ ቤት ላይ ነው ወይ ሆስፒታል ላይ ነው ወይ ትምህርት ላይ ወይ ሳምዌር ነው ማለት ነው። ኮሚኒቲ ቤዝድ ካልነ ደግሞ የሆነ መስሪያ ቤት ሳይሆን ህዝቡ ላይ ከተማው ላይ እያንዳንዱ ቤት እየተገባ ነው የተሰራው ከሆነ ደግሞ ኮሚኒቲ ቤዝድ ስተዲ እንለዋለን ማለት ነው። የኮሚኒቲው ላይ የተሰራ ከሆነ ለምሳሌ በእያንዳንዱ ቤት እየገባችሁ ኮንትራሴፕቲቭ ትወስጃለሽ ወይ አትወስጂም እያለ የምንጠይቅ ከሆነ ኮሚኒቲ ቤዝድ ነው። ግን ሆስፒታል ላይ ጠብቀን ኮንትራሴፕቲቭ የሚወስዱትን ሰዎች እናጠና ከሆነ ኢንስቲትዩሽን ቤዝድ ነው ማለት ነው። ስለዚህ በዚህ በሶስት እንከፍላቸዋለን ቤዝድ ኦን ሴቲንግ ማለት ነው። ስለዚህ እንግዲህ ክላሲፊኬሽን ኦፍ ስተዲስ ይሄን ይመስላል ማለት ነው። አጠቃላይ ማን ነው ስተዲ ዲዛይኖች ክላሲፊኬሽናቸው አሁን ያልኳችሁ በእነዚያ ሁሉ መክፈል እንችላለን። ስለዚህ ለምሳሌ ዲስክሪፕቲቭ ስተዲዎች ለምሳሌ ሃይፖቴሲስ ዲቨሎፕ ወይም ጀነሬት ሃይፖቴሲስ ነው የሚያደርጉ እንደመነሻ ሐሳብ ይሰጣሉ። case control studies ደግሞ investigate its relationship to outcome exposure and outcome ያለው relationship ከoutcomeው ተነስቶ exposureን ይፈልጋል። concord study የምንላቸው ደግሞ define its meaning with exposure በexposureው ተነስቶ outcomeው ይፈልጋል። clinical trial የምንላቸው ደግሞ test link experiment ነው ለማንኛውም ይሄ experiment በመሰረት ወይም intervention በማድረግ experimental study የምናጠናበት ሂደት ነው ማለት ነው። so አሁን እንዳልኳችሁ types of study design አየናው። አሁን ወደ መጀመሪያው እንምጣና ቀድምን ብለን ነበር based on focus based on objective approach study design በሁለት እንከፍለዋለን descriptive እና analytic ብለን ነበር። ስለዚህ አሁን ከዛን ጀምርና descriptive ምን ማለት ነው የሚለውን እንየው። ስለዚህ descriptive ከዚህ እና analytic እና descriptive ካየን በኋላ descriptiveዎችን እንጀምራለን ማለት ነው። descriptive study design ስንል descriptive studies focus on the frequency and distribution of diseases. descriptive studies እንግዲህ ስለ frequency distribution of diseases ነው የሚያተኩሩት። frequency ማለት ለምሳሌ ኒሞኒያ ከሆነ ኒሞኒያ በወር ውስጥ ምን ያህል ተከስቷል ስርጭቱ እንዴት ነው የሚለውን distribution እና frequency ነው የሚያጠኑት descriptive study designs። analytic studies ደግሞ focus on elucidating the determinants of diseases. analytic እንላቸው ደግሞ እንደ cohort case control experimental analysis ደግሞ ምን ማድረግ ነው ያንድን በሽታ disease determinant ፋክተሮችን መፈለግ ነው የሚያተኩሩት ማለት ነው። ስለዚህ analytical studies determinantዎችን ይለያሉ test ያደርጋሉ hypothesisን። descriptiveዎች ግን distribution እና frequency ነው የሚለዩ mostly generate hypothesis ነው የሚያደርጉት። descriptive studies one of the basic types of epidemiology describing the frequency and distribution of disease by time place person ወይም ምን ምንላችሁ ናችሁ PPT ማለት person place time ማለት ነው። ስለዚህ descriptive studies one of the basic types of epidemiology describing the frequency and distribution of diseases by time place and person ማለት descriptive studies ምንድነው የሚያደርጉት አንድን ነገር በጊዜ አንጻር በቦታ በሰው ከሰው በperson አንጻር ይገልጻሉ ማለት። ስለዚህ አንድ ባንድ እናያለን ከtime ከplace ከperson አንጻር እንዴት ነው descriptive studies ምን ተጠቅምባቸው የሚለውን ስናይ እንግዲህ ቀጥለና ያለ ማለት ነው። descriptive studies characterization of the distribution of health related event ወይም health related state ሊሆን ይችላል ወይም disease ሊሆን ይችላል እነዚህን distribution characterize ማድረግ characterization of the distribution of health related event is one of the broad aspect of epidemiology is called descriptive epidemiology. ስለዚህ descriptive epidemiology ስንል አንድን health related state event disease ሊሆን ይችላል distribution መግለጽ መንገል በperson place time መንገልጾ ከሆነ descriptive epidemiology ይባላል። የሚጠቀምባቸው ቃላቶች ወይም questions what ምንድነው ችግሩ ምንድነው what is the problem የሚለው who ማን ነው affect የሆነው
who is affected የሚለውን when መቼ ነው ይሄ በሽታ የሚከሰት ምን ሰዓት የተከሰተው የሚለውን how many ምን ያህል ሰው ተጎዳ where ቦታው የት ነው ይሄ በሽታ ያለው የሚለውን እነዚህ what who when how many እና where የሚሉ አምስት ነገሮች ወይም ደግሞ በw የሚጀምሩ አራት ቃላቶች ይሄን ጥያቄ እንጠይቀው ሆነ descriptive epidemiology ነው የሚገልጻል ማለት ነው። ይሄ descriptive epidemiology commonly used design ነው እንደምታውቁት descriptive ከሚባሉት ውስጥ አንደኛው cross sectional study design ነው። አብዛኛው ኢትዮጵያ ውስጥ ያሉ ስተዲዎችን አብዛኞቹ ስታወርዷቸው ቀላልም ስለሆነ ሾርት አጭር ጊዜም ስለሚያልቅ ቀለል ያለልም ስለሆነ አብዛኛው ሰው የሚሰራው cross sectional ወይም descriptive ነው እና commonly used ነው more deep neurology ብዙም አይጠይቅም ማለት ነው። ሌላው 4Ws of descriptive epidemiology ብለን ስናያቸው በW ደረጃ እንደምታያቸው በW ደረጃ አራት Ws ነው ያሉ what who where እና when አራት አጠቃላይ ግን አምስት ቃላቶች ናቸው ምን ጠይቃቸው ጥያቄዎች ማለት ነው። ለምሳሌ what ስንል health issue ምንድነው ችግሩ የሚለውን ይገልጻል። how many ስንል magnitude of problem ምን ያህል ሰው ተጎዳ የሚለውን ያሳያል። who ስንል person ምን አይነት ሰዎች ናቸው ህፃናቶች ያረጁ ሰዎች ወይስ ምን አይነት ናቸው የሚለውን ያሳያል። ሴት ናቸው ወንዶች የሚለውን ያሳያል። where ስንል place ክረምት ነው ማን where ስንል place ነው ለምሳሌ ምን አይነት ቦታ ላይ ነው ችግሩ የተፈጠረው የሚለውን ያሳያል። time ስንል ጊዜው ወቅቱ ምን አይነት ወቅት ነው የተፈጠረው ወይም በየትኛው ወር ነው ሲዝን ነው የሚለውን ያሳያል ማለት ነው። ስለዚህ እነዚህን ጥያቄዎች what የሚለው ቃል ምን እንደተገልጻል ይባል descriptive epidemiology ወይም descriptive study design ይገልጻል እነዚህ አምስቶቹ ማለት ነው። so ከታይም አንጻር ስናየው እንግዲህ descriptive epidemiology time place እና person ይገልጻልና ታይም አንጻር ስናይ ታይም ማለት ምንድነው ስንል it's the occurrence of health outcome or disease changes over time ያንድ በሽታ ሁነት ከጊዜያ ጊዜ ይለያያል። አንዳንዴ ክረምት ይጨምራል በጋ ድሮ በጣም ብዙ የነበረው አሁን ላይኖር ይችላል። አሁን ለምሳሌ እነዚህ በአሁኑ ሰዓት የጠፉ በሽታዎችና በክትባት ምክንያት የጠፉ በሽታዎች አሉ። በድሮ ጊዜ በጣም ወረርሽኝ የነበሩ በጣም አንገብጋቢ የነበሩ ግን አሁን ላይ የጠፉ አሉና ከጊዜ ጊዜ የተለያየ ሪዝን አንጻር ቫሪ እንትኑ የማግኒቱድ ኦፍ ዘ ዲዚዝ ቫሪ ያደርጋል። ሳም ኦፍ ዚስ ቼንጅስ ኦከር ሪጉላርሊ አንዳንዴ ቼንጆቹ ታይም ላይ ሪጉላርሊ ቼንጅ የሚያደርጉ አሉ። ዋይል አዘርስ አር አንፕሪዲክቲብል አንዳንዶቹ የሆነ ሰዓት ላይ በጣም ይጨምራሉ ወይ ይቀንሳሉ መገመት አይቻልም። አንዳንዶቹ ግን ሪጉላርሊ ለምሳሌ ክረምት ብቻ የሚጨምሩ ሊኖች አሉ። ለምሳሌ ወባን ስነዳውን የሆነ ወራት አለ ወባዎቹ ወደ ገጠር አካባቢ ወባዎቹ ሰዎችን አታክ የሚያደርጉበት ወቅቶች አሉ። ሪጉላርሊ በዛ ወቅት ለምሳሌ ሰኔ ሊሆን ይችላል ጥቅምት ሊሆን ይችላል በዚህ ወር እኮ ወባ አለ ተብሎ የሚታመንበት ሁኔታ አለ። common time change of disease are secular አሁን time change secular ሊሆን ይችላል cyclic ወይም periodic ሊሆን ይችላል sporadic ሊሆን ይችላል ከራሱ ማለት እነዚህ ከታይም አንጻር ስናያቸው ነው። ከፕሌስ አንጻር ስናየው ደግሞ describing the occurrence of disease by place provides insight into the geographic extent of the problem and its geographic variation of disorders እዚህ ጋር ማየት ያለብን ምንድነው አንድን በሽታ በቦታ አንጻር ስንገልጸው ደግሞ geographic extent ለምሳሌ ምን አይነት altitude ላይ ነው የሚገኘው altitude ቀዝቃዛ ነው ሞቃት ቦታው geographic extent ማለት ነው። ለምሳሌ የአካባቢው ወይ በዘበታ የአካባቢው አሁን ለምሳሌ ኢትዮጵያ ውስጥ ሊሽማኒያሲስ የሚባለው በሽታ በብዛት የሚገኝበት አሁን ወደ መተማ አካባቢ ነው እና የሆነ ከቦታ አንጻር ኦከር የሚያደርጉ ነገሮች አሉ። እነዛ ማየት ጂኦግራፊክ ቫሪሽኑን ኮንሲደር እናደርግ ከሆነ ፕሌሱ ነው። ካራክተራይዜሽን ባይ ፕሌስ ሪፈርስ ቱ ኖት ኦንሊ ቱ ዘ ፕሌስ ኦፍ ሬዚደንስ አንድ ሰው የሚኖርበትን ቦታ ብቻ ሳይሆን ቱ ኤኒ ጂኦግራፊክ ሎኬሽን ሪሊቫንት ቱ ዲዝ ኦከረንስ ለአንድ በሽታ መፈጠር ሪሊቫንት የሆኑትን ጂኦግራፊክ ሎኬሽን ሁሉ ያካታል ማለት ነው። ፕሌስ ስንል የመጨረሻው ፐርሰን ስንል ይሄ ደግሞ ምን አይነት ሰው ላይ ነው የሚከሰተው የበሽታ ለምሳሌ ፐርሰናሊቲ ቱ ኢንክሉድ ኤጅ ምን አይነት ሰው አንዳንዴ ከ50 በላይ ካሉ የሚፈጠራል በወጣት በህፃናት የሚከተላልና ሴክስ ለምሳሌ በሴት ነው በወንድ ነው የሚለው ኢትኒሲቲ አንዳንድ ብሔሮች ላይ ሊጠነክር ይችላል። ሶሽ ኢኮኖሚክ ስታተስ ድህነት ለምሳሌ ለበሽታ መፈጠር ምክንያት ነውና ከዚህ አንጻር እንደዳለን ማለት ነው። ስለዚህ አንድ ሪሰርች ሲሰሩ መጀመሪያ አካባቢ ላይ የሚገለጸው ሪዛልት ላይ መጀመሪያ የሚገለጸው ሶሽ ዲሞግራፊክ ካራክተሪስቲክስ ነው። ለምሳሌ ያጠናችሁት ህዝብ በእድሜ በሴክስ ወንዱ ምን ያህል ነው ሴቱ ምን ያህል ነው 55% are males 45% are female ይላል እንደዚህ እንገልጻለን። ስለዚህ ይሄ ፐርሰን ነው ማለት እና ብዙ ጊዜ ከየትኛውም ስተዲ ማይቀሩ
age እና sex ብዙ ጊዜ include ያደርጋሉ። ብዙ ጊዜ age ነው ለብዙ በሽታዎች factor ያደርጋል። እንደምታውቁት ከ30 አመት በላይ አንድ ሰው የሆነው ሲመጣ ለተለያየ በሽታዎች ይጋለጣል። ለክሮኒክ በሽታዎች ይጋለጣልና መካከለኛ እድሜ መሆን ማርጀት ህፃን መሆን ይለያያል ለበሽታ ተጋላጭነታችን። ስለዚህ በፐርሰን እንገልጸዋለን በኤጅ እንገልጸዋለን ማለት ነው። ስለዚህ በማንኛውም በሪሰርች ላይ አናላይዝ የሚደረጉ ቫሪብሎች ኤጅ እና ሴክስ ናቸው ነው ያለን ያለው። ስለዚህ ፐርሰን በዚህ መንገድ ነው የምንገልጸው። እና ተጨማሪ ደግሞ ፐርሰናል ካራክተሪስቲክስ ማይ አፌክት ኢልነስ። ስለዚህ የሰው ልጅ ፐርሰናል ካራክተሪስቲክስ አፌክት ያደርጋል። ኦርጋናይዜሽናል አናላይዝ ኦፍ ዴታ ባይ ፐርሰን ሜይ ዩዝ። አሁን እንግዲህ ስለ አንድ ሰው ፐርሰናል ካራክተሪስቲክስ እንገልጽ inherent characteristics of that person ልናይ እንችላለን። በዘር የሚመጡ age, sex, race, genetic ምናምን ልናይ እንችላለን። biological characteristics የሰውየው immune status, acute characteristics ለምሳሌ አግብቷል አላገባም, activities like ይሰራል አይሰራም, occupation ከስራዎቹ ውስጥ የቤት እመቤት ነው የቀን ሰራተኛ ነው የምግብ ሰራተኛ ነው የሚለው, leisure activity ይጠቀማል ወይ, medication ይጠቀማል ወይ, drug substance abuse ያጨሳል ወይ የሚሉት effect አላቸው personal characteristics ናቸው። conditions under which they live ሚኖርበት አካባቢ በእንዴት አይነት ቦታ ላይ ሚኖሩት አክሰስ አላቸው ወይ ለህክምና እንዴ አይነት ነገሮች ፐርሰናል ካራክተሪስቲክሶች ፐርሰን ውስጥ እናካታቸዋለን ማለት ነው። ስለዚህ አንድ ጊዜ ዋት ብለን በሽታው ምንድነው ስንል የሆነ በሽታ አገኘን ያን በሽታ ከፐርሰን አንፃር እንገልጿለን። ይሄ በኤጅ ከ0 እስከ 4 አመት ከ5 እስከ 7 አመት ከ15 እስከ 44 አመት በእድሜ ገለጽ ነው እንደዚህ አድርገን ሪዛልት እናቀርባለን። ከቦታ አንፃር ይሄ እነዚህ ቢጫ ቢጫዎቹ ክብ ክቦቹ በሽታው ያለባቸው አካባቢዎችን ነው የሚያሳይ። ስለዚህ ሆየር ማለት ነው ፕሌስ። ፐርሰን ደግሞ ሁ የሚለውን እንጠይቃለን። ታይም ደግሞ ወይን ይሄ ደግሞ በየትኛው ወር ነው ከፍተኛ ኦክራንስ ያለውና የሚለውን ያሳያል ማለት ነው። ስለዚህ ዲስክሪፕቲቭ ኤፒዲሚዮሎጂ በዚህ መንገድ እንገልጸዋለን ማለት ነው። አፕሊኬሽን ኦፍ ዲስክሪፕቲቭ ስተዲ የሚለውን እና ሌሎቹ ቀጣይ ያሉት ፕሮግራሞች በፓርት 2 ክፍል 2 እናያለን። ውድ አድማጮቻችን በሌላ ውድ አድማጮቻችን እንግዲህ ይሄን ቪዲዮ ለታይሱ ደስ ነው ሸላይ ኮመንት ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።